ለምሳሌ አይበለውና ራሻ ኒውክሌር ተኩሳ እኛ ጋር ቢፈነዳ ኤክስፒሪየንስ ነው የፈራነው ኒውክሌር ባጠገባችን ሲያልፍ ላቃጥለን ራሱ ይችላል እኛን የሚገለን ፍርሃት ነው ኒውክሌር ደግሞ ሲፈነዳ ማድረግ ያለብህ መደንገጥ ሳይሆን መተንፈስ ነው ብለህ ስትተነፍስ ሰውነት ሲስተሙ የሚያስወጣው ነገር አለ ከዛ ደግሞ አይንህን ወደ ግራ ወደ ቀኝ ታደርገዋለህ አምሮ ውስጥ ያለው ጋር ይገናኝና ፍርሃት ይለቀሃል መጨረሻ ደግሞ ኒውክሌሩን እንዳይነካህ ለማድረግ ያለብህ ሙቁሃ ተወስድና ሻወር ከዛ በኋላ ደግሞ በቀዝቃዛ ትታጠባለህ ከዛ ደግሞ ያጠፋዋል ልትሞትም ትችላለህ እሱ ራሱ ኤክስፒሪየንስ ነው ከሞትክ በኋላ ቢዝነስ የለም የሚል ነገር የለም መጽሐፉ ላይ